በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ። ሰላም ውድ ተመልካቾቻችን እንኳን ለፋሲካ በዓል በሰላም አደረሳችሁ። ይህ ጄቲቪ ልዩ የበዓል መሰናዶ ወደ እናንተ የሚቀርብበት ፕሮግራም ነው። ዛሬ በጣም በርካታ ጉዳዮችን ወደ እናንተ አቀርብላችኋለሁ። በዓል በዓልም ይሉ ፕሮግራሞችን ወደ እናንተ ሰጣችኋለሁ ማለት ነው። ልዩ የሆኑ የእናንተ መልእክቶች በተለያየ የውጭ ሀገራት የምትኖሩ አላችሁ እና በጣም ብዙ ሀገራት ላይ ኳራንቲን ታይም ወይንም ደግሞ ከቤት ያለ መውጣት እገዳ ላይ ያሉ ዜጎቻችን የተለያዩ የዓለማት ክፍሎች ላይ ይገኛሉ ማለት ነው። እና ካናዳ፣ እንግሊዝ፣ ኩዌት፣ አረብ ሀገር ብዙ ሀገሮች ያሉ ኢትዮጵያውያኖች እናም ደግሞ ኤርትራውያኖች መልእክት እንዲልኩልኝ አድርጌያለሁ። የነሱ መልእክት እንሰማለን። እነሱም አብረው ከኛ ጋር በዓልን የማክበር ስሜት እንዲያድርባቸው እናደርጋቸዋለን። እናም ደግሞ ሙዚቃ በጣም ይወደዳቸዋቸው ሙዚቃዎች አሉ፣ አስመርጫቸዋለሁ፣ እነሱን ጋብዛቸዋለሁ። ፊልሞች ላይ በጣም ይወደዳቸዋቸውን ነገሮች ኮምፓይል አድርጌ አንድ ላይ አድርጌ አቅርቤላችኋለሁ። እናም ደግሞ ፖለቲካ ሪሞት ላይ በጣም ብዙ ተመልካቾች አሏቸውን እነሱንም መረጥ አድርጌላችኋለሁ። ሚክስንም እንገባበዛለን። በዓል ያው ፋሲካ ላይ አሁን ላይ ያለው የኮሮና ቫይረስ ስጋትም ስላለ ዘመድ አዝማድ ቤት እንደ ልብ መሄድ፣ መዝናናቱ፣ ተሰብስቦ አብሮ ማክበሩ በአሁኑ የፋሲካ በዓል ቀዝቀዝ ያለ ነው እና በቃ ቤታችሁ ሆናችሁ ደስተኝነት እንዲሰማችሁ ለማድረግ እጥራለሁ። ሰለሞን ጸጌ ከምላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ጄቲቪ ሪሞትን ልዩ የበዓል ዝግጅትን ወደ እናንተ እማቀርብላችሁ ይሆናል ማለት ነው። ኡፍ ተመስገን ይሄ ልጅ ዛሬ እንኳን ከጥቁር ልብስ ተገላገለ እንኳን ወደዚህ ስቱዲዮ መጣ እያላችሁ እንደሆነ ተስፋ አደርጋለሁ። አምሮብኛል መሰለኝ፣ ይሻለኛል መሰለኝ እንደሱ አይደለ። ለማንኛውም የመጀመሪያ የምታናግረን አንዲት ልጅ አለች፣ ጀርመን የምትገኘው። ጀርመን ያለችው በዓሉን እንዴት እያሳለፈች ነው? ምንስ ነው የምትነግረን መልእክት? ጀርመን ያለችው ነግሬያችኋለሁ። እና ናኒ ትባላለች። ናኒ ሀሳብሽን ሙሉ ነገር መግለጽ ትችያለሽ። ያው ፕሌይ ላደርግ ነው። ሰላም ኢትዮጵያውያን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የፋሲካ በዓል በሰላም አደረሰን አደረሳችሁ። እንኳን አብሮ አደረሰን። ያው እንደምታወቀው ዓለም ምን አይነት ሁኔታ ላይ እንዳለች ይታወቃል። በዚሁም እኔ ባለሁበት ጀርመን ከቤት ከወጣን ከሁለት ሳምንት በላይ ሆኖናል ማለት ነው። እኔም ቤት ውስጥ ያ ኦንላይን ላይ ትምህርቴን እየተከታተልኩ እገኛለሁ። ከዛም በተጨማሪ ደግሞ መጽሐፍቶችን በማንበብ ስፖርት በመስራት ነው ጊዜን ማሳልፈው ማለት ነው። እንኳን አደረሳችሁ መልእክቴን ለማድረስ የምፈልገው ለቤተሰቦቼ፣ ለጓደኞቼ እና እንዲሁም ለመላው የክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እወዳለሁ። እና ደግሞ በጣም ለናፈቀችኝ ለመወዳት እናቴ ገነት ትባላለች፣ ገዬ በጣም እወድሻለሁ፣ በጣም ናፍቀሽኛል፣ እንኳን አደረሰሽ ማለት እፈልጋለሁ። ከዚህ በተረፈ ኢትዮጵያኖች እባካችሁን ከዚህ አሁን ከመጣው ወረርሽኝ ከኮሮና ቫይረስ ራሳችሁን ጠብቁ። ራሳችሁን መጠበቅ የምትችሉት ደግሞ ቤት ውስጥ በመቀመጥ እና ቶሎ ቶሎ እጅን በመታጠብ ነው ማለት ነው። ግዴታ ከቤት የመውጣት ግዴታ ከሆነ ደግሞ ርቀትን በመጠበቅ ንክኪን በመቀነስ እንደገና ደግሞ ወደ ቤት ስትመለሱ ከቤተሰብ ጋር ከመቀላቀል በፊት ተገቢውን የሆነ ንጽህናችሁን ጠብቃችሁ ከዛ ከቤተሰብ ጋር መሆን ማለት ነው። ምንም መፍራትና መደናገጥ አያስፈልግም። ራሳችንን ከጠበቅንና ጸሎት ካደረግን እግዚአብሔር ይምረናል፣ እግዚአብሔር ይጠብቀናል ማለት ነው። ምንም ድፍረት ብዙ ኢትዮጵያኖች ብዙ መዳፈር ነገር አለ፣ ነገር ግን ያ አያስፈልግም። የመጣውን ነገር በጸሎት ማሸነፍ ይቻላል ማለት ነው። በድጋሚ እንኳን አደረሳችሁ መልእክቴ ከሃኸንበርግ ጀርመኒ። ናኒ ባለሽበት መልካም በዓል ይሁንልሽ። በዓልን አብረሽን ስላከበርሽ እጅግ በጣም ደስ ብሎናል። ቤተሰብሽን፣ ጓደኞችሽን፣
ሁሉ ምትወጁን ሰው ይጠብቅልሽ በዓልንም በሰላም አክብሪልን ብቻኝነት በጭራሽ እንዳይሰማሽ ለካንቺ እንዳልሽው ስፖርቱንም እየሰራሽ መጽሐፍንም ያነበብሽ ኦንላይን ይቅርታ ኦንላይን ላይም ትምርትሽን እየተከታተልሽ ነውና በዛው በቃ መንፈስሽን አጠንክረሽ እንድትሄጂ መልእክቴን አስተላልፋለሁ ለማንኛውም እናመሰግናለን ተመልሰናል ተመልካቾቻችን አሁን ደግሞ ወደ አሜሪካ እንጓዛለን ከቦታል መንግስቴ ከዋሽንግተን ሲያትል መልእክት አለኝ እያልን ነው እና ከቦታል መንግስቴ ምንድነው የሚነግረን እንዲሁም ደግሞ አሁን ኳራንታይን ጊዜ ላይ ያለ ምን ያደረገ ነው እናም ደግሞ ምንስ ይመክራል ለወጣቶቹ የበዓል መልእክትስ ምን አለው የሚለውን ያ ይነግራናል እሱ ማለት ነው ለማንኛውም ከቦታል ሐሳብህን አስተያየትህን ሙሉ ለሙሉ ማስረዳት ይችላል ጊዜ አለ የጊዜ ሀብታም ነህ ተናገር አባቴ ሰላም ሰላም ስሜ ከቦታል መንግስቴ ግዛው ባላለው ከዋሽንግተን ሲያትል የቲቪ ሪሞት በሰጠን ድል መሰረት እንኳን አደረሳችሁ ለማለት ነው እንኳን አደረሳችሁ አገሬ ልጆች እንግዲህ አሁን ያለንበት ሁኔታ ትንሽ አስቸጋሪ ነው በኮሮና ቫይረስ ምክንያት ቤታችን ውስጥ እንገኛለን እንግዲህ ራሳችን ለመጠበቅ ቤታችን ውስጥ እንገኛለን አብዛኞቻችን እግዚአብሔር ይህንን ቀን ያሳልፍልን መልካሙ ቀን ይምጣልን ኢትዮጵያ ውስጥም የበሽታ ቁጥሩ እየጨመረ በየቀኑ ሁላችንም ራሳችን መጠበቅ አለብን ቤት ውስጥ ቁጭ ብለን ይህ ቀን እስኪያልፍ መጠበቅ አለብን መልካም ቀን ይመጣል ይህ ቀን ያልፋል ነገር ግን አሁን ሁላችንም እግዚአብሔር እየተናገረን ነው ውስጥ ሁላችንም ቤታችን ቁጭ ብለን ወደ ውስጣችን የምንመለከትበት ራሳችን የምንፈትሽበት ጊዜ መሆን አለበት መጽሐፍት የምናነብበት መሆን አለበት ጋሽ ስብሐት መጽሐፍ ማንበብ ማለት በአንዲት ነፍስ ሁለቴ መኖር ነው ይላል እና ቤት ውስጥ እንኳ ቁጭ ብለን በምናብ ሌላ ቦታ መሄድ እንችላለን መጽሐፍ ማንበብ አለበት ራሳችን የምንመለከትበት ጊዜ መሆን አለበት ስቶቾቻችንን ማንደግንበት ኃላፊነት የሚሰማን ወጣቶች መሆን አለበት ሁላችንም ለሀገራችን ማሰብ አለብን ለወገናችን ማሰብ አለብን ምክንያታዊ መሆን አለብን ስናጨበጭብን በመክንያት ስነቅፍን በመክንያት መሆን አለበት ሌላው በረዳን በስሜት መሄድ የለብንም ማንም እንደፈለገ ያረገን መሆን የለብንም ምክንያታዊ መሆን አለብን ለምን ብለን መጠየቅ አለብን ሁልጊዜም ስለዚህ ሁላችንም አሁን ይችን ጊዜ አሁን ቤት ቁጭ ባልንበት ጊዜ ውስጣችን ምንመለከትበት ምንመረምርበት ራሳችን ምንፈትሽበት ለቤተሰቦቻችን ፍቅር ምንሰጥበት ጊዜ መሆን አለበት እግዚአብሔር እንግዲህ ይህን ቀን ያሳልፈዋል ይህ ቀን ያልፋል ይህ ቀን ሲያልፍ ግን ታድሰን ሌላ ሰው ሆነን ከስቶቻችን ታረመን ለዚች ጉንፋን ምንም ማድረግ ማንችል መሆናችን አውቀን በሽታው የሰው ልጅ የደረሰበት ቴክኖሎጂ ሀያል የሚባል አሁን የሰው ሀያል የለም ሀያል የሚባል የለም ማንም ሀያል አይደለም እያየነው ነው ይችን ሁሉ ማጥፋት ያቃተው ሀያልነት ሀያልነት አይደለም ሀያል እግዚአብሔር ነው እና ማንም ምንም ማያደርግበት ሁኔታ ላይ ነው ያለ ነው በቻልነው መጠን ራሳችን እንጠብቅ ጉንጫችን እንጠብቅ አካባቢያችን እንጠብቅ ራሳችን ስንጠብቅ ሌሎችን እየጠበቅን ስለሆነ ማለት ነው እግዚአብሔር ይህን ቀን ያሳልፍልን በዓሉ የሰላም የጤና የመቅሰፍት የሚያርፍበት ይሆንልን ሁላችሁም ውድ ቤተሰቦቼ ጓደኞቼ ጠቅላላ ኢትዮጵያውያን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል በሰላም አደረሳችሁ ውድ ኤርትራ ወንድሞቻችን እህቶቻችን እናንተን እንኳን በሰላም አደረሳችሁ ላለው ሶል ይህን እድል ስለሰጠኝ እጅግ አመሰግናለሁ አንተን እንኳን እዚህ በዓል በሰላም አደረሰ እንግዲህ አንተን ፊልም ኢንዱስትሪያችንን አንድ እርከን እንደምታሻገር ተስፋ አደርጋለሁ ፕሮግራም ተወዳጅ ነው ምርጥ ፕሮግራም ነው በርታልን በርታልን ወገኖች ክፉ አይንካችሁ ክፋችሁን አልስማ ይህ ቀን ያልፋል ሁላችንም ራሳችን እንጠብቅ ወዳችኋለሁ እግዚአብሔር ይስጥልኝ መልካም የትንሣኤ በዓል አዎ ተመልካቾቻችን መጽሐፍ በደንብ አንብቡ ራሳችሁን ጠግኑ በደንብ ብዙ ቁም ነገር ማስተላላችሁ በዚህ ጊዜያችሁ ያለ ነው መልካም በዓልም ብሏችኋል ከቦታል መንግስቴ እጅግ አድርጌ አመሰግናለሁ ባለህበት ሰላም ይብዛ ራስህን ጠብቅልን አሁን ደግሞ ወደ ራሽያ እናቀናለን ቭላድሚር ፑቲን ዳስ ቪዳኛ ብለን ዳስ ቪዳኛ ምን ደዋላቆ ለማንኛውም ቤዛዊት እንድሪስ ሁሴን ከራሽያ ቱላ ውጭ ማለት ነው ባንክ
ወይንም ምግብ ምናምን መግዛት ነው የሚቻለው መውጣት አይቻለም እንደውም አሁን ላይ ትንሽ የኬዝ ወደ 2000 ምናምን ከፍ ብሎባቸው አራሻዎችና ለሱቅ ስትወጣ የሆነ ነገር ለመገብየት ስትወጣ ነው በዛች ፍጥነት ቪዲዮ የተቀረጸችው ማለት ነው ቤዛዊት እንድሪስ ሁሴን ፖሊስ ቶሎ ሳይዝሽ ቶሎ ቶሎ መልክትሽን አስተላልፊልን እድሉን ሰጥቻለሁ እንኳን ለብርሃነ ትንሳኤው አደረሳችሁ ቤዛዊት እንድሪስ እባላለሁ ከራሽያ ቱላ እንኳን ለ2012 ፋሲካ በዓል እንኳን አደረሳችሁ ማለት ፈልጋለሁ በመላው ዓለም ለምትኖሩ የሰው ልጆች በሙሉ እንኳን አደረሳችሁ መልካም ፋሲካ ማለት ፈልጋለሁ ከዛ መቀጠል ቤተሰቦቼን ጓደኞቼን ማቃችሁ ሰዎች በሙሉ እንኳን አደረሳችሁ ሁላችሁም ስማችሁን ጠቅሼ መጨረስ አልችልም እዚህ ራሽያ ማቃችሁ ክላስሜቶቼ አስተማሪዎቼ በቤተክርስቲያን የምታገለግሉ አባቶች እናቶች እዚህ ሁሉም እዚህ በሙሉ ያላችሁትን መልካም ፋሲካ ማለት እፈልጋለሁ ከዛ መቀጠል ደግሞ እንግዲህ እግዚአብሔር ይህንን ጊዜ አሳልፎት ጥሩ እንደ ሁሌውም በጣም ደስ ብሎን የምናከብረው በዓል እንደሚሆን ተስፋ አረጋለሁ ቀጣሁ እንግዲህ ቀጣሁ ፋሲካ እና ጄቲቪን ሰለሞንን ጄቲቪን ሞትን በጣም ነው ማመሰግነው እና ለእናቴ መቼ ነው የሚለውን የጆሲን ዘፈን እንድትጋብዝልኝ በጣም ነው የምጠይቅ እንደምታረገውም ተስፋ አረጋለሁ እንግዲህ ይሄ ቀን አልፎ ኮሮና የሚባል ነገር እንደ ታሪክ የምንሰማበት እንዲያደርግልን አሁንም የታመሙ ሰዎች እንዲድኑ ኢትዮጵያም ደግሞ እግዚአብሔር ሰጠን ጸጋ አለ ያንን ተጠቅመን ብዙ ሰው እንዳይሞት ከመዘናጋት ይልቅ እኛን አይነካንም ከማለት ይልቅ የምር ለነገሩ አስቦ መጠንቀቁ በጣም የተሻለ ነገር ነው ስለዚህ ብንጠነቀቅ ሁሉም ቦታ ያላችሁ አበሾች ሁላችንም ብንጠነቀቅ ደስ ይላል እዚህም ሰው ብዙ አይንቀሳቀስም አሁን ይሄ ቦታ በጣም ብዙ ሰው የሚመጣበት ነበረ ግን አሁን ቤተክርስቲያን ተዘግቶ ከውጭ ነው ተሳልሞ መመለስ የሚቻለው በቀን አንዴ ነው የምንወጣው ወይ ሱቅ ወይ ፋርማሲ ወይ ባንክ ብቻ ነው መውጣትም የሚቻለው ስለዚህ እኔም ለዛ ጉዳይ ነው ለገበያ ስወጣ ነው በዛም ቪዲዮም የቀረስኩት እና ሁላችሁም ራሳችሁን ስትጠብቁ ሌላም ሰው ነው የምትጠብቁት እና እግዚአብሔር ደግሞ ለሁላችንም ኃላፊነት የሰጠበት የእሱ ማንነት እንድናቅ ያደረገበት ጊዜ ነው እና ስለዚህ የእሱ ማንነት የምናቅበት እሱ እንዳዳነን የምናስብበት ፋሲካ ስለሆነ ራሳችንንም ሰውንም በማዳን እንድናከብረው ነው ተስፋ ማረገው መልካም ፋሲካ መልካም ትንሣኤ ለቀጣይ ዓመት ያገናኘን በጣም ነው የምወዳችሁ ፓካ ቻው ማለት ነው ቻካ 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 ማለት ቻው ማለት ነው በራሽያኛ ተብያለሁ ለማንኛውም ቻካ ቤዛዊት ባለሽበት ሰላምሽ ይብዛ መልካም በዓል ላንቺም ለቤተሰቦችሽ ለምትወጃቸው ባጠቃላይ ተመልሰናል ተመልካቾቻችን ጂቲቪ ሪሞት ልዩ የበዓል መሰናዶ ፕሮግራምን እየተከታተላችሁ ትገኛላችሁ ቅድም ራሽያ ነበርን አሁን ደግሞ ካናዳ እንሄዳለን ካናዳ ክብሮም ኢያሱ ይባላል ኤርትራዊ ነው እዚህ አዲስ አበባ ዩኒቨርሲቲ የተማረ ልጅ ነው አማርኛን ያው እንደምንም ብሎ በደንብ ለምዷታል አሁን ኗሪነቱ ካናዳ ነው መልእክት አለው ስለ ኮሮና መናገር ይፈልጋል እንዲሁም ደግሞ ለሚወዳቸውም ለሀገሩ ህዝቦችም ለኤርትራውያንም መልእክት አለኝ እባክህን ሶል እንደው የበዓል ቀን አዴ ማአሬ ትይልኝ አስተላልፍልኝ ብሎኛል ለማንኛውም ክብሮሜ ክብሮም አዎ አሁን መጥቷል ሄሎ ጄቲቪ ሪሞት ነናቹ ደናናቹ እኔ ክብሮም ኢያሱ ባላለሁኝ በካናዳ ካልግሪ ከተማ ነው የምቀመጠው ስለሰጣችሁ ድል በጣም በጣም እጅግ አድርጌ አመሰግናለሁ መልእክቱ ወደ መልእክቱ ልለፍ አይደል መጀመሪያ ለሁሉም ኤርትራና የኢትዮጵያ ህዝብ እንኳን ለፋሲካ በዓል አደረሰን እላለሁኝ ከዛ ቀጥዬ ደግሞ አሁን ደርሶን ያለውን በዓለማችን ዙሪያ ያለውን ነገር የኮሮና ቫይረስ ወይ ደግሞ የኮቪድ 19 ነገር ነው እጅግ በጣም
አስከፊ የሆነ ነው መሰለኝ እንደምናየው በጣም ያስፈራል በጣም በጣም ያስፈራል ሁሉም ነገሩ ደሞ በእኛ እኛ ጥንቃቄ ካረገን ደሞ መከላከል እንደምንችል ማሸነፍ እንደምንችል ያያየን ነው ይሄን ቫይረስ ያያያችሁ ነው ያያያችሁ ነው አይደል ትላልቅ ትላልቅ መንግስቶች የንፈጠፈጠ ነገር ነው ያያያችሁ ነው ላይክ even politically ያረጋውን ያለውን ያያየን ነውና በጣም የተለየ አይነት ቫይረስ ነው እባካቹ እንዴት መከላከል እንዳለብን ደሞ በጣም ቀላል ሆኖ ይስማኛል ሁሉም ነገር እንደምታዩት በሚዲያ ያ ሁሉም ሰው ሁሉም ሚዲያ እንዴት መከላከል እንዳለብን ሚዲያ ያወራ ነው ወይ እየነገረ ነው በየቦታው ምልክቶች ወይም አድቨርት ምንድነው የሚባለው ኢንፎርሜሽኖች ያያችሁ ነው የምትሄዱትና እንደዛ መከላከል እንችላለን እባካችሁ እኛን ምንችለውን ነገር አላፊነታችንን እንዋጣ ይሸነፋል ሌላ ደግሞ ትልቁ ነገር እግዚአብሔር ይሄ ነገር ምናልባት ከእግዚአብሔር የመጣ ነገር ሊሆን እንደስለሚችል እባካችሁ ጸሎት ደግሞ ያስፈልገናል ማለት ነው በጣም ጸሎት በየገዳሙ ያለ ጸሎት እንዳለ ሆኖ እንደምናቆም ማለት ነው እና እኛ ደግሞ በመንችለው ሁሉም ሰው ባለበት ጸሎት እንዲያርክ ማጸናለሁ እባካችሁ እንጠንቀቅ ሌላ ለእናቴ ማሳላልፈው መልክ ነው እናቴ ብርሂናይ ከመ ያለኺ ዳሐንደኺ ብጣዕሚና ፍቅኪ ሐረማልቲ ክረክበኪ እግዚአብሔር ይበሉ አቀርባዋን ክረክበኪ ተስፋ ገረለሁ ፈቃድ እግዚአብሔር ይሁን ስለዚህ ናፍቀኪ ፈቶኪ ሁሉ ጊዜ አብልበ ያለኺ ብርሂናይ ቻው ቴንክ ዩ አብ ኤርትራ ዘለኺ አደዋይ አዴ ማአሬ ርሁስ አውደ አመት ይግበረልኪ አደዋይ ያው የክብሮም እያሱ ለናቱ በጣም መልካም ምኞቱን አቀርባል መጨረሻ ላይ ራሱ ሲናገር ስለ ኮሮናው ስለ ምናምኑ በኮንፊደንስ እንደዚህ ብሎ ካወራው አላ ማነው ስለ እናቱ ሲያወራ ግን በቃ ሙትታለ በቃ ያስተውቃል የቪዲዮን እንዳያችሁት ለማንኛውም መልእክቱን አስተላልፈናል ክብሮም ለናት ሀገር ያብቃ ለናት ሀገርህም እናትህንም ለማየት ያብቃ ለማለት እወዳለሁ።